ዜና በአዲስ አበባ የግብረ ሰዶም ተግባር በሚፈጸምባቸው ተቃውሞት ላይ እርምጃ መወሰድ እንደተጀመረ ተገለጸ ሰላም ጠና ይስጥልን ወደ የቲአርት ሚዲያ ቤተሰቦቻችን እንደምንከረማችሁ ከኢትያርት ሚዲያ የዕለቱን ዜናዎች ይላችሁ ቀርብ ያለው ከዜናዎቹ ጋር ብሬያችሁ ሰራውን እንደሰነኝ አብራችሁን ቆዩ ዛሬ በዚህ ችለት አቡነ ፊሊጶስ ዘደብረ ቢዘን በአለ ረፍታቸው ነው ዲያቆና ቤኔዘር ምረቱ ተጨማሪ ያለው ነሐሴ አምስት ቀን ታላቁ አባት አባ ፊሊጶስ ዘደብረ ቢዘን ረፍታቸው ነው ደብረ ቢዘን በቀድሞ የኢትዮጵያ ክፍለ ሀገር አሁን ኤርትራ ውስጥ የሚገኝ ታላቅ ገዳም ነው ገዳሙ መቤታችን ቅድስት ድንግል ማርያም በስደቷ ያለፈችበት ቦታም ነው ጌታችን የባረከውና የመረጠውን ቦታ ነው አባ ዮሐንስን አባ ሌሎች ከዋክብታ በሆን ያፈራ ሲሆን የአጳ ፊሊጶስን ያህል ግን አልተገኘም ጻድቁ በግል ተጋርሎ ህይወታቸው ገዳሙን ሲሆን በአብምኔትነት መምራታቸውና በስብከት ወንጌል አገልግሎታቸው መስጉን ነበሩ እሳቸው ቅዱስ ሆኖ አልበቃቸውምና ብዙ ቅዱሳን ኖልደዋል ይህ የረፍታቸው መታሰቢያ ናት አምላክ ጻድቃን ገዳማትን ከመከራ ይጠብቅልን አባቶቻችን ቅዱሳን ጸጋና በረከት ይክፈለን ለዘላለሙ አሜን የቶኪዮና የመላው ጃፓን ሊቀጳጳስ ብፁ አቡነ ዳንኤል ከዚህ ዓለም ድካም አረፉ ተጨማሪ የቶኪዮ እና የመላው ጃፓን ሊቀ ጳጳስ ሜትሮፖሊታን ዳንኤል በ85 አመታቸው በትላንትና ሁለት ከዚህ ዓለም ድካም አረፉ እንደ ኢሮፒያን አጣጠር መስከረም 5 1935 በተዋሺ አይቺ ግዛት ጃፓን የተወለዱ ብፁነታቸው በ1962 በአይቺ ዩኒቨርሲቲ የፈረንሳይ ስነ ጽሁፍ ፋካሊቲ ተመርቀዋል እንደ ኢሮያን አጣጠር በ1965 በቶኪዮ ቴዎሎጂ ሴሚናር በ1968 በኒውዮርክ ዩስ የሚገኘው የቅዱስ ቪላድሚር ቴዎሎጂ ሴሚናር የዲቪኒቲ ማስተርስ ዲግሪ አግኝተዋል በመስከረም 6 በብፁ ቅዱስ ፓትሪያሊክ አሌክሲ ዳግማዊ በሞስኮ ክሬምሊን መንበረ ፓትሪያሊክ ጳጳስነት ማድረግ ተሽመዋል በጥቅምት 6 ቀን 1999 በቅዱስ ሲኖዶስ ውሳኔ የጃፓን ራስገዝ ኦርቶዶክስ ቤተክርስቲያን የቶኪዮ ከተማ ጳጳስ ሆኖ መመረጣቸውን ከዜና መዋላቸው ለመረዳት ችለናል ብጹነታቸው ከግንቦት 14 2000 ጀምሮ የቶኪዮና የመላው ጃፓን ጳጳስ በመሆን ተመደበዋል ኢቲአርሲ ሚዲያም በብጹነታቸው ረፍት የተሰማውን አዘን እየገለጸ ለመላው የጃፓን ኦርቶዶክስ ቤተክርስቲያንና ምዕመና መጽናናትን ይመኛል በአዲስ አበባ የግብረ ሰዶም ተግባር በሚፈጸምባቸው ተቋማት ላይ እርምጃ መወሰድ እንደተጀመረ ተገለጸ ዲያቆን አቤኔዘር ምረቱ ዝርዝር አለ በአዲስ አበባ የግብረ ሰዶም ተግባር በሚፈጸምባቸው ተቋማት ላይ እርምጃ እየተወሰደ መሆኑ ተገልጿል እርምጃውን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ ፖሊስ ጋር በመተባ ባበር እየወሰዱ ነው የተባለው እርምጃ የተወሰደባቸው ያሉ ሆቴሎችም ባሮችና ሬስቶራንቶች መሆናቸው ተገልጿል የአዲስ አበባ ሰላምና ጸጥታ ቢሮ ከነባሩ የሀገሪቱ ባህል ወግ ያናኗር ስርዓት ሃይማኖቶች ባፈነገጠ መልኩ የግብረ ሰዶም ተግባር በሚያስፈጽሙ ሆቴሎች ሬስቶራንቶች ፔንሲዮኖችና መሰል የመዝናኛ አገልግሎት መስጫ ተቋማት ላይ ከህብረተሰቡ በሚደርስ ጥቆማ መሰረት አስተማሪ እርምጃ እየተወሰደ መሆኑን የተገለጸው የግብረ ሰዶም ተግባር መፈጸምና ማስፈጸም በኢትዮጵያ በስራ ላይ ባሉ ህጎች የተከለከለ መሆኑ ገልጾ ይህንን ደጋፊ በሰውን በአምላክም ዘንድ እንዴት የጠላ ድርጊት በሚፈጽሙና በሚያስፈጽሙ የመዝናኛ አገልግሎት መስጫ ተቋማት ላይ ካላንዳች ርኅራዬ ከህብረተሰቡ በሚወሰደው ጥቆማ መሰረት ከፖሊስ ጋር በመተባበር እርምጃ መውሰዳችን አጠናክረን እንቀጥላለንም ሲል አሳውቋል በዚህም በየካ ክፍለ ከተማ ወረዳ 02 አስተዳደር ውስጥ በሚገኝ አበባ ገነት ሐውስ በሚባል የመዝናኛ አገልግሎት መስጫ ተቋም ላይ ከህብረተሰቡ በደረሰ ጥቆማ መሰረት እርምጃ እንደተወሰደበትም አሳውቋል የተቋሙ ኃላፊም በከተማው ፖሊስ ቁጥጥር ስር እንዲውል በማድረግ ምርመራ እየተከናወነ እንደሚገኝ ነው የተገለጸው ከግብረ ሰዶም ጸያፍ ተግባር ጋር የተገናኘ መረጃና ጥቆመ ያለው ማንኛውም ሰው በአቅራቢያው በሚገኝ ፖሊስ ጣቢያን በመቅረብ ሀሳብና አስተያየት መስጠት እንደሚችል ገልጿል ሲል ተዋህዶ ሚዲያ ዘግቧል የወልቃይት ጠገዴ ሰቲት ፉመራ ሀገረ ስብከት ህገወጡን ኤጲስቆጶሶስ ሹመት እንደማይቀበል ገለጸ ለዝርዝሩ ሰናይ ካሳሁ የወልቃይት ጠገዴ ሰቲት ሁመራ ሀገረ ስብከት ህገወጡን ኤጲስቆጶሳትን ሹመት እንደማይቀበል ገለጸ ናሲ 4 ቀን 2015 ዓ.ም ተምረት የወልቃይት ሰቲት ፉመራ ሀገረ ስብከት በትግራይ ክልል የተፈጸመውን ህገወጥ ኤጲስቆጶሳትን ሹመት እንደማይቀበል የሀገረ ስብከቱ ስራ አስኪያጅ መጋቤ አዲስ መምህር ዜናዊ ሀሸተ ገለጹ መጋቤ አዲስ መምህር ዜናዊ ሀሸተ የበልቀይ የጠገዴ ሰቲቱ መረ ሀገረ ስብከት ዋና ስራ አስኪያጅ ከተዋዶ ሚዲያ ማዕከል ጋር ባደረጉት የስልክ ቆይታ ለሀገረ ስብከታችሁ ኤጲስቆጶሳት ሾምንላችሁ መባላቸው እንዳሳዘናቸው ገልጸው ሀገረ ስብከቱን ቅዱስ ሲኖዶስ እንዲመሩት ከመደበልን ሊቀጳጳሳት ውጭ የምንቀበለው አካል አይኖርም ነው ያሉት ሾምን ያሉትና ተሻሚነን የሚሉት ግለሰቦች በአንድ ወንበር ሁለት አገልጋይ ስለማይኖር ተሾምን ያሉት አካላት በሀገረ ስብከታቸው ቦታ እንደሌላቸው ሊያውቁ ይገባል ሲሉም አክለዋል በተመሳሳይም ከበልቀይት ጠገዴ ሰቲቱ መራ ሀገረ ስብከት ዋና ፀሐፊ መጋቢ ሰላም ኃይለ አምዴ ጋር በተደረገው የስልክ ቆይታ በትግራይ ክልል የተፈጸመውን ህገወጥ የኤጲስቆጶሳትን ሹመት በጣም እንዳሳዘናቸው የሀገር ስብከቱ ማመራር ሆነ መእመናንም ሊቀበሉት እንደማይችሉም ገልጸዋል የሰሜኑ ክፍል የክርስትናው ምንጭ ሆኖ ሳለ የፖለቲከኞች ተላላኪ ሆነው ማየታችን በጣም የሚያሳዝን ጉዳይ ነው ሀገረ ስብከቱም ከመእመኑ ጋር ስብሰባን አካሂዶ ይህንን ጉዳይ ሊቀበሉ እንደማይችሉ በመወሰን መግለጫ በማውጣትና በሂደት ላይ እንደሚገኝ ነው ዋና ጸሐፊ ገለጹት በመጨረሻም ቅዱስ ቤተ ከልብ አገልግለን ጠብቀን ወደ ቀጣይ ትውልድ ለማስተላለፍ የምንሰራበት ሰዓት አሁን በመሆኑ ሁሉም የተሰጠውን ስልጣም ለግልና ለፖለቲካ ለማመዋል አግባብ አይደለም የቤተ ጉዳይ የሁሉም ጉዳይ ስለሆነ ሁሉም ከቤተክርስቲያን ክርስቲያን ጎን ሊቆም ይገባል ብለዋል በሻሸመኔ ከተማ ካህናትና ምእመናን በጸጥታ ኃይሎች ያለ አግባብ እየታሰሩ እንደሚገኙ ተገለጸ ዘጨበምዕራባ አሪ ሲዞን በሻሸመኔ የከተማ ካይናትና መመናን ያለአግባብ ለእስር እየተዳረጉ እንደሚገኙ ተዋህዶ ሚዲያ ማይክል ባደረገው ማጣራት ለማረጋገጥ ችሏል ከቀናት በፊት በተመሳሳይ መልኩ ለእስር ተዳርገው የተፈቱት የሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም አስተዳዳሪ መላከ ምረት ቆሞስ አባ ለት ሰንበት አባቡ በትላንትና ሁለት በድጋሜ በጸጥታ ኃይሎች ለእስር መዳረጋቸውን ከአይን ማኞች አረጋግጫለሁ ብሏል ተዋህዶ ሚዲያ በተመሳሳይ መልኩ የመካነ ሰላም ቅዱስ ጊዮርጊስ ገዳም አገልጋይ ማ ቅዱሳን ሻሸመኔ ወረዳ ማይከል ሰብሳቢ ና የግል ጉባኤ ተጠሪ የሆኑት ቃሴጅ ቶማስ ሰሎሞን የተባሉ አገልጋይ ካህን እንዲሁም አቶ ጥበቡ የተባሉ ኦርቶዶክሳዊ ምመን ለእስር መዳረጋቸው ነው የተረጋገጠው ካህናቱ የታሰሩት ትላንት ሐሙስ ነሐሴ 4 ቀን 2015 ዓ.ም ተመረት ረፋዳ አምስት ሰዓት ላይ ከሚያገለግሉበት የመካነ ሰላም ቅዱስ ጊዮርጊስ ገዳም መሆኑን ተገልጿል። በተያያዘ ዜና የሻሸመኔ የደብረ አስዋ ወነ ቤተ ቤተክርስቲያን ከተለመደው ሂደት ሄደቶች በልዩ ኃይል ፖሊስ አባላት ተከቦ መቆየቱን በስፍራ የሚ የሚገኙ ምእመናን ገልጿል ሲል ተዋህዶ ሚዲያ በፌስቡክ ገጹ አስነብቧል አህዱ ባንክ በጉዞ ጎ መተግበሪያ የአየር ትኬት የመሸጥ አገልግሎት ጀመረ ተጨማሪ አህዱ ባንክ በትላንትና ሁለት ከሶልጌት ትራቨል ትሬዲንግ ካምፓኒ ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራርመዋል ስምምነቱ አቶ ሰፊ ያለው ሊበን የአህዱ ባንክ ዋና ስራ አስኪያጅ ና አቶ ቴዎድሮስ ሽፈራው የሶልጌት ትራቨል ትሬዲንግ ካምፓኒ መስራች ና ባለቤት ተፈራርመዋል ስምምነቱ የአህዱ ባንክ ደንበኞች የሞባይል ስልኮቻቸውን ተጠቅመው ከ በላይ በደረሱ የአየር መንገዶች የጉዞ ትኬቶችን በማንኛውም ሰዓትና ና ሁኔታ በቀላሉ መቁረጥ የሚያስችል ና ዜና የተቃና የሚያደርጉበት መተግበሪያ መሆኑን ባንኩ አስታውቋል ሲል ተዋዶ ሚዲያ ዘግቧል በሶሪያ ኦርቶዶክስ ቤተ ክርስቲያን የጾመ ፍልሰታና የመቤታችን በዓል ልዩ የጸሎት መራ ግብር ብጾ ቅዱስ ፓትሪያሊኩ በተገኙበት ተከናወነ ተጨማሪ ያለ ቅዱስ ፓትሪያሊክ ማራግናጤ ዮሴፍሪም ዳግማዊ በተገኙበት በሶሪያ ኦርቶዶክስ ቤተ ክርስቲያን በሆምስ በሚገኘው የ የመቤታችን ቅድስት ድንግል ማርያም ካቴድራል የጾመ ፍልሰታና የእመቤታችንን በዓል የጸሎት መራ ግብር ተካሂዷል ቅዱስነታቸው በእመቤታችን ቅድስት ድንግል ማርያም በዓል አከባበር ምክንያት ካቴድራሉ ለመጎብኘት እድሉን በማግኘታቸው እግዚአብሔርን አመስግነዋል በመልክታቸውም ከመቤታችን ከቅድስ ድንግል ማርያም አማላጅነት የምናገኘውን ልዩ ልዩ በረከቶች ተናግረዋል በጸሎት መራግብሩ ላይ ብጹ አቡነ ማር ጢሞቴዎስ ማታታ አልኩሪ የሆምስ ሊቀጳጳስ ብጹ አቡነ ማር ዮሴፍ ባልሲ የፓትሪያሊኩ ረዳት ና ብጹ አቡነ ዮሀንስ አብዶ አርባሺ በሆምስ የግሪክ ሊቀጳጳስ ተገኝተዋል ሲል ተዋዶ ሚዲያ ዘግበዋል የዕለቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ጋር ብሬያቸው የቆየው ሳራው እንደሰነኝ የኢትያርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ በዋትሳፕ በኢንስታግራም በቲክቶክ እንዲሁም በቴሌግራም ኢትያርት ሚዲያ በሚል ስያሜ ያገኙናል ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ ሰላም